ሰላም ጤና ይስጥልኝ ውድና የተከበራችሁ የዚህ ቻናል ተከታታዮች በያላችሁበት እንደምን አላችሁ? ይህ የ8ኛ ክፍል ማትማቲክስ ዩኒት 3 ሊኒየር ኢኩዌሽን ኤንድ ኢንኢኳሊቲስ የሚለው ቶፒክ ነው። እንግዲህ በዚህ ዩኒት ውስጥ ስለምን እንማራለን? ስለ ሊኒየር ኢኩዌሽን እንዲሁም ስለ ኢንኢኳሊቲ የምንማርበት ቶፒክ ነው ማለት ነው። ቪዲዮውን እስከ መጨረሻው ድረስ እንድትከታተሉት በአክብሮት ጋብዛለሁ። ለቻናሉ አዲስ ከሆናችሁ ደግሞ ሰብስክራይብ እና ላይክ በማድረግ እንዲሁም በየጊዜው የምለቃቸው ቪዲዮዎች ደግሞ ወደ እናንተ እንዲደርሱ የደወል ምልክቷን በመጫን ቤተሰብ እንዲሆኑ በአክብሮት ጋብዛለሁ ማለት ነው። ቀጥታ ወደ ክላሳችን እናልፋለን ማለት ነው። መጀመሪያ ላይ እንግዲህ ኢንትሮዳክሽን አለን። ምን ይለናል? in this unit you will expand the knowledge you already have on solving linear equation and inequality by employing the very important properties known as the associative property and the distributive property of multiplication over addition and apply this to solve problems from real life ይለናል። ይህ ማለት እንግዲህ ከዚህ ቀደም የነበረን ዕውቀት በመጠቀም ኢኩዌሽኖችንና ኢኒኳሊቲዎችን እንዴት አድርገን ሶልቭ ማድረግ እንደምንችል እንዲሁም ደግሞ associative property and distributive property of multiplication over addition እና subtraction በመጠቀም ሪል ላይፍ ፕሮብሌሞችን እንዴት አድርገን ሶልቭ ማድረግ እንደምንችል አሁን በአማርኛ ከዚህ ቀደም 5 እና 6ኛ ክፍል ለተማራችሁ associative property ማለት የተጣማጅ ባህሪ እንዲሁም distributive ደግሞ የስርጭት ባህሪ የሚባለው ባህሪ የምናጠናበት ዩኒት ነው ማለት ነው። moreover you will learn how to set up a coordinate plane and drawing a straight line using their equation ይላል። የሆነ ኢኩዌሽን ሊኒየር ኢኩዌሽን ተሰጥቶን የዛ ሊኒየር ኢኩዌሽን ግራፉን እንዴት አድርገን መሳል እንችላለን የሚሉትን ነገሮች ሁሉ በዚህ ዩኒት ተካተዋል። ቪዲዮውን እስከ መጨረሻው ድረስ እንድትከታተሉት ተጋብዛችኋል ማለት ነው። የመጀመሪያው ቶፒክ ምንድነው? further on solution of linear equation ይለናል። ለምሳሌ በዚህ ቶፒክ ውስጥ እንግዲህ 6x minus 8 is equal to 26 14x plus 6x is equal to 64 የሚሉ ኤክስፕሬሽኖች አሉ ወይም ኢኩዌሽን አለ። እንዴት አድርገን ሶልቭ ማድረግ እንችላለን? እዚህ ደግሞ 7 into x minus 1 minus x is equal to 3 minus 5x plus 3 into 4x minus 3 ይለናል። ስለዚህ እነዚህ ግሩፕ ወርክ ላይ ያሉ ፕሮብሌሞች ወደፊት ስለምንማረው ነገር አቅጣጫ የሚጠቁሙ ምን አይነት ነገር ነው የምንማማር የሚለው የሚጠቁሙት ናቸው ማለት ነው። solution of linear equation involving brackets ይለናል። የመጀመሪያው እንግዲህ ብራኬትን የያዘ ሊኒየር ኢኩዌሽን ላይ ትኩረት እናደርጋለን ማለት ነው። በመጀመሪያ እንደምታዩት አሁን እዚህ ላይ 4 into ወይም ብራኬት እንለዋለን። ብራኬትን into ብለን ነው ብዙ ጊዜ የምናነበው። 4 into 2x plus 3 is equal to 3 into x plus 8 ይሄንን ሊኒየር ኢኩዌሽን ሶልቭ ስናደርግ ባጭሩ ሶልቭ አድርጉ ማለት የኤክስን ዋጋ ፈልጉ ማለት ነው። እዚህም ኤክስ አለ፣ እዚህ የዋይም ቫልዩ፣ እዚህ ላይ የቲም ቫልዩ፣ እዚህ የዲም ቫልዩ፣ የኤክስን ቫልዩ ኦኬ። እንዴት አድርገን ነው የምንፈልገው? to solve an equation containing brackets such as 5 into 4x plus 6 is equal to 50 minus 2x plus 10 እነዚህ ነገሮችን እንዴት አድርገን ነው ሶልቭ የምናደርገው? የመጀመሪያው ትራንስፎርም it into an equivalent equation that does not have bracket ወይም ባጭሩ eliminate the bracket ብራኬቱን ማጥፋት ነው። ኦኬ። ስለዚህ ብራኬቱን ለማጥፋት የተወሰኑ ስቴፖች አሉ ወይም necessary rules አሉ። እነዚህን ሩሎች ተመልከቷቸው። 1-4 የሚደርሱ ሩሎች አሉ። a plus into ወይም ብራኬት b plus c is equal to a plus b plus c ብራኬቱ እዚህ ላይ ምንም ተጽዕኖ የለውም እንዳለ ማስቀመጥ እንችላለን። ሁለተኛ a minus ብራኬት b plus c ከሆነ ግን ብራኬቱ ተጽዕኖ አለው። ያ ማለት ማይነሷ ውስጥ እየገባች ታበዛለች። ይቺ ማይነስ b ታደርገዋለች፣ ይቺ ማይነስ c ማይነስ ታደርጋታለች። ያ ማለት a minus b minus c ይሆናል። አሁን ደግሞ የማባዛት ባህሪ መጣ እዚህ ላይ ኦኬ። የማባዛት ባህሪ በመደመር ላይ a ሲባዛ ማለት ነው into b plus c ማለት a times b plus a times c ማለት ነው ab plus ac ይሆናል ማለት ነው። በመቀነስ ላይም ደግሞ ተመሳሳይ ይሆንና ሳይኑ ይቀየራል። ab minus a times c ac ይሆናል። ስለዚህ ab minus ac እነዚህን ባህሪያት በመገንዘብ ወደታች ለሚሰጡን ማንኛውም ፕሮብለም እነዚህን ተጠቅመን
ካልኩሌት ማድረግ እንችላለን ማለት ነው። ለምሳሌ ሶልቭ x minus 2 into x minus 1 which is equals to 1 minus 4 into x plus 1 using the above rule ላይ ያሉትን ሩሎች በመጠቀም ነው እንግዲህ የምንፈልግ። so x minus 2 into x minus 1 is equals to 1 minus 4 into x plus 1 which is a given equation የተሰጠን ነው መጀመሪያ ላይ። ስለዚህ x minus ብለን 2 እዚህ ገብታ ታበዛለች minus 2x አሁንም minus 2 ሲባዛ በminus 1 plus 1 is equals to 1 minus 4x minus 4 ያ ማለት minus 4 times 1 minus 4 ይሆናል። ኦኬ ስለዚህ ብራኬታችንን ሪሙቭ አደረግን ማለት ነው እዚህ ጋር። so x minus 2x plus 4x is equals to 1 minus 4 minus 2 ላይክ ተርሞችን እንደምራለን እንቀንሳለን። ስለዚህ minus x minus 2x plus 4x 3x ይመጣልናል። 1 minus 4 minus 2 ደግሞ ስንት ይመጣልናል? minus 5 ይመጣልናል። ስለዚህ ኦቨር 3 እናደርገውና ፋይናል አንሰራችን ስንት ይመጣል? minus 5 over 3 ይመጣልናል። ውጤቱ ይሄ ይመጣል። ሶ ከፈለጋችሁ ቼክ ማድረግ ትችላላችሁ ዋጋውን minus 5 over 3 የት ላይ እንከታለን? x ላይ ከተን ቼክ ማድረግ minus 5 over 3 minus 2 into minus 5 over 3 minus 1 ዜን እዚህ ላይ ደግሞ አሁን ይሄ እኩል ይሆናል አይሆንም? ጥያቄ ምልክት ያለው እኩል ነው አይደለም የሚለውን ቼክ ለማድረግ ስለሆነ ነው ጥያቄ ምልክት ያለው። ስለዚህ 1 minus 4 into minus 5 over 3 plus 1 ፋይናሊ 11 over 3 11 over 3 ይመጣል። ትሩ ነው ማለት ነው። ሌላኛ ምሳሌ ስንሰራ solve 4 into x minus 1 plus 3 into x plus 2 which is equals to 5 into x minus 4 ስለዚህ given equationአችንን እናስቀምጣለን እዚህ ላይ ሶሉሽናችን ላይ። ከዛስ አራትን እያስገባን እናብዛ 4x minus 4 ሆነ። እዚህ ላይም 3ን እያስገባን እናብዛ 3x plus 6 እዚህም 5ን አስገብተን እናብዛ 5 times x minus 5 times 4 which is 20 removing ብራኬታችንን ለማስወጣት ወይም ለማጥፋት ማለት ነው። ሶ ላይክ ተርሞችን እንሰብስብና እንደምር 2x መጣልን እዚህ ላይ የነዚህ ድምርና ቅናሽ ውጤት 2x እዚህ ጋርስ minus 22 መጣልን። ስለዚህ ኦቨር 2 እናደርገውና ኤክሳችን ስንት መጣ? minus 11 መጣልን ማለት ነው። ሶ ቼክ ማድረግ ነው። minus 11ን x ቫልዩ ላይ ከተን እንደምር እንቀንስና መጨረሻ ላይ minus 75 እኩል ነው minus 75 ይመጣልናል which is true። ስለዚህ ውጤታችን ልክ ነው ማለት ነው። ኦኬ እሺ ኤክሰርሳይሶች አሉ። ኤክሰርሳይሶች መለማመጃዎች ናቸው። ልክ ላይ በሰራ ነው ኤግዛምፕል መሰረት ተለማመዱባቸዋላችሁ ማለት ነው። ሌላኛው ደግሞ ሶሉሽን ኦፍ ሊኒየር ኢኩዌሽን ኢንቮልቪንግ ፍራክሽን። አሁን ብራኬትን ያዘ ነበር ስናይ ቆየን። አሁን ደግሞ ፍራክሽን ያዙትን እናያለን። ለምሳሌ ፍራክሽን ማለት እዚህ ላይ 2 over 7 plus 3 over 50 3 over 8 plus 5 over 8 plus 7 over 8 እነዚህ ምን ይባላሉ? ፍራክሽን ይባላሉ። እንደነዚህ አይነት ነገሮችን እንዴት አድርገን ሶሉሽን ሴታቸውን እናገኛለን ወይም ሶልቭ እንዴት ማድረግ እንችላለን ማለት ነው። So in grade 5 and 6 mathematics lesson you have learned about addition, subtraction, multiplication and division of fraction. All of these are shown on the following discussion. ስለዚህ እንዴት እንደሆነ እናያለን። አሁን እንዴት መደመርን መቀነስ እንደሚቻል ፍራክሽኖችን ከዚህ ቀደም ለወር ግሬድ ላይ ያ ማለት 5 እና 6ኛ ክፍል ተምረናል። አሁን ልክ እንደ ሪቪዥን ወይም ክለሳ ነው። ሶ ፍራክሽኖችን እንዴት አድ እናደርጋለን መጀመሪያ። ኦኬ መጀመሪያ እንግዲህ ዲኖሚኔተሩን ነው የምናየው ወይም ታሃቱን። ኦኬ ስለዚህ 35 ኦቨር 29ኛ ሲደመር 39 ኦቨር 29ኛ ቢባል ዲኖሚኔተር 29 ስለዚህ ተመሳሳይ ስለሆነ ደሴም ስለሆነ ቀጥታ ለአሉን ወይም አፐር ፓርቱን ምን እንላለን እንደምራለን ማለት ነው። 74 ኦቨር 29 ይመጣል። what about this ዲኖሚኔተር ዲፈረንት ከሆነ ግን ምን እንፈልጋለን? የጋራ ብዜት እንፈልጋለን ለዲኖሚኔተሩ ለ9 እና ለ11። ኦኬ ስለዚህ እዚህ ላይ ያሳየናል። ለምሳሌ ተመሳሳይ ሲሆኑ ተመሳሳይ ዘሴም ዲኖሚኔተር ሲኖረው ቀጥታ ለአሉን መደመር ነው ወይም አፐር ፓርቱን ወይም ኖሚኔተር ይባላል። ኖሚኔተሩን ቀጥታ መደመር ነው። ዲኖሚኔተር እንዳለ ይቀመጣል ማለት ነው። ዲኖሚኔተር የተለያየ ሲሆን to find equivalent fraction to this one which have the same denominator or bottom ምን እንጠቀማለን? ይህን ስቴፕ እንከተላለን። 38 9ኛ plus 37 over 11 ስለዚህ fraction equivalent to 38 over 9
በ11 አበዛ ነው። በ11 ማለት በዚህ ማለት ነው። ኦኬ ስለዚህ ስንት መጣ? 4 18/99 እዚህ ደግሞ 37 19ኛን ወይም 37/11 በ9 አበዛን 33/99 መጣል። then finally 418/99 plus 333/99 common ምን አላቸው? ዲኖሚኔተራቸው the same ዲኖሚኔተር አላቸው። so we have to add the upper part or the numerator ቀጥታ ኑሜሬተሩን ብቻ መደመር which is 751/99 ይመጣል ማለት ነው። ስለዚህ ባጭሩ ምን ማለት ነው? የ9 እና የ11 4 9 and 11 we have to find a common multiple ሊስት መልቲፕሉን እንፈልጋለን። ሊስት ኮመን መልቲፕል ትንሹ የጋራ ብዜት የምንለው ማለት ነው። ስለዚህ የ11 እና የ9 ሊስት ኮመን መልቲፕል 99 ነው። ሶ 99 ሲካፈል ለ9 11 ይሰጠናል። 11 ሲባዛ በ38 ሲደመር 99 ሲካፈል ለ11 9 ጊዜ 9 ጊዜ 37 አድርገን ደምረ ነው 751/99 ይመጣልናል ማለት ነው። ሶ to add fractions find equivalent fraction that have the same denominator or bottom ይለናል። ስለዚህ ኮመን የሆነ ምን እንፈልጋለን? ዲኖሚኔተር እንፈልጋለን ማለት ነው አድ ለማድረግ። ለምሳሌ ሰብትራክሽንም ስናደርግ እዚህ ጋር ልክ እንደላይኛው ተመሳሳይ ነው። ዲኖሚኔተሩ ዘሴም ተሆነ ቀጥታ ኑሚኔተሩን መቀነስ ነው። የተለያየ ከሆነ ደግሞ ኮመን የሆነ ነገር ለዲኖሚኔተሩ ኮመን የሆነ ምን እንፈልጋለን? ብዜት እንፈልጋለን። ለምሳሌ ምን ይለናል? work out 5/9 minus 1/4 ይለናል። ኦኬ ስለዚህ 9 and 4 are different። ስለዚህ ዲፈረንት ዲኖሚኔተር ነው ያለው። የጋራ ዲኖሚኔተር እንፈልጋለን። የ9 እና የ4 ሊስት ኮመን መልቲፕላቸው 36 ነው። ስለዚህ እንዴት አድርጎ እንደሰራው እኔ ለምሳሌ 5/9ን በ4 አበዛውና 20/36 አደረገው። 1/4ን ደግሞ በ9 አበዛው። ኦኬ ስለዚህ ምንድነው 9 ሲባዛ በ4 እናረግና ምን እናረጋለን? 4 ሲባዛ በ5 ሲቀነስ 9 ሲባዛ በ1 አድርገን ነው የምንሰራው በቀጥታ። ስለዚህ 20/36 ማይነስ 9/36 36 ኮመን ስለሆነ ወይም ተመሳሳይም ስለሆነ ቀጥታ ኑሚኔተሩን መቀነስ 20 ሲቀነስ 9 11 ይሆናል ማለት ነው። 11/36 ይሆንልናል ማለት ነው። ሶ 5/9 ማይነስ 1/4 ማለት 11/36 ይመጣልናል ማለት ነው። ሶ to subtract a fraction find equivalent fraction that have the same denominator ያለው ፍራክሽን መፈለግ ኢኩቫላንት። አሁን የ5/9 ኢኩቫላንቱ ማን ነው? 20/36 ነው። የ1/4 ኢኩቫላንቱ ማን ነው? 9/36 ነው። ስለዚህ ኢኩቫላንት ኮመን ወይም the same denominator ያለው ኢኩቫላንት ፍራክሽን ፈልገን መቀነስም መደመርም እንችላለን። ለምኖች ዲፈረንት ዲኖሚኔተር ላላቸው ፍራክሽኖች ማለት ነው። መልቲፕላይንግ ፍራክሽንስ እንዴት አድርገን እናበዛለን? አሁን መደመር መቀነስን አየን። ማብዛትስ ስናበዛ ደግሞ to multiply two fractions multiply the numerator together and multiply the denominator together. for example እንግዲህ ዲኖሚኔተሩን ለብቻ ዲኖሚኔተሩን ለብቻ ኑሚኔተር ለብቻ ዲኖሚኔተር ለብቻ ነው የሚባዛው። ታህት ለብቻ ለአንድ ለብቻ ማለት ነው። so here 50/80 times 7/10 አለ። ስለዚህ 50ን በ7 እናበዛለን 3 50 ይሰጠናል። 18 በ10 180 ከዛ እናቃልለዋለን። በ10 በ10 ይጣፋል። የ0 በ0 ይጣፋና 35 18ኛ ይመጣል ማለት ነው። ኦኬ ስለዚህ እዚህ ላይ ምን ይመጣልናል? ቀጥታ ለአሉን አብዝተን ታቱን ለብቻው አብዝተን ይሄን ቫልዩ እናገኛለን ማለት ነው። ዲቫይድ ስናደርግስ መልቲፕሊኬሽን ይሄ ተሆነ ዲቪዥንስ to divide a fraction invert or take the reciprocal of dividing fraction turn upside down and multiply it by the divisor። አሁን ምንድነው የምናደርገው? ሪስፕሮካል መጠቀም ወይም ኢንቨርት ማድረግ ምናምን የሚል ነገር አለ እዚህ ላይ ትንሽ ሊያወሳስብ የሚችል ግን ይሁት። ለምሳሌ change the sign አሁን ይሄ divide by የሚለውን ወደ ምን እንቀይረዋለን? ወደ ሲባዛ ምልክት መቀየር። change the sign this into this አሁን ይሄ ማባዛት ነው። ማካፈሉን ወደ ማባዛት መቀየር። እንዴት ነው የምንቀይረው ካል ይሄንን ኢንቨርት በማድረግ ወይም ሪስፕሮካል በማድረግ አሁን 1 21ኛ ሲካፈል ለ3 7ኛ ማለት 1 21ኛ ሲባዛ በ7 3ኛ ሲባዛ ስናደርገው ምኗ ተገለበጠ? 3 7ኛ የነበረችው 7 3ኛ ሆነች፣ ገለበጥናት። በእንደዚህ አይነት መንገድ እንሰራና 1 ሲባዛ በ7
ኦቨር 21 ሲባዛ በ3 1/9 ይሆናል። እንዴት ነው 1/9 የሆነ? ተቃሎ ነው። ያ ማለት አሁን እዚህ 7 አለ፣ እዚህ 21 አለ። በ7 በ7 ብናቃልለው እዚህ 1 ትቀራለች፣ እዚህ ላይ 3 ትቀራለች። 1 ኦቨር 3 ሲባዛ በ3 9 ይሆናል። ተቃሎ ነው፣ ባጭሩ ነው። ስለዚህ ፕሮሰሱ ምን ይባላል? ኢንቨርቲንግ ዘ ፍራክሽን እንለዋለን። አፕሳይድ ዳውን አድርገን የምንሰራው ማለት ነው። ኦኬ እዚህ ላይ ምን ይለናል? ለምሳሌ ምንድነው የሚለው? ናው ሌት አስ ኮንሲደር ሊኒየር ኢኩዌሽን ሃቪንግ ፍራክሽናል ኮፊሺየንት ያለውን ቁጥር ደግሞ ወይም ትንሽ ወሰብሰብ ወዳለ መደመሮች እንድ ፍራክሽኖችን ማለት ነው። እዚህ ላይ እንደምታዩት የተለያየ ዲኖሚኔተር ነው ያለው። ኦኬ ስለዚህ ምን እናደርጋለን? ጊቨን ኢኩዌሽናችን ይሄ ነው። ኤልሲኤም እንፈልጋለን። የ3 እና የ10 ኤልሲኤማቸው ወይም ሊስት ኮመን መልቲፕል ትንሹ የጋራ ብዜት ማለት ነው 30 ነው። ኦኬ ስለዚህ ምን እናደርጋለን? በ30 በ30 ቦት ሳይድ እናበዛለን። በሊስት ኮመን መልቲፕል ማለት ነው። እዚህም በ30 ከኩል ይሆናል በኋላ በ30 ኦኬ ስለዚህ በ30 በ30 ስናበዛው 30 ሲባዛ በዚህ ቁጥር ሲደመር 30 ሲባዛ በዚህ ቁጥር እኩል ነው 30 ሲባዛ በ12። ስለዚህ 30 በ12 360 ይመጣልናል። 30ን በ3 በ3 እናቃለው። እዚህ 10 ቀረ። እዚህም በ10 ሲቃለል 3። ስለዚህ 10 into x plus 1 plus 3 into x minus 1 እኩል ነው 360። ስለዚህ 10 እዚህ ውስጥ ገብታ ታበዛለች እያንዳንዱ 3ም እዚህ ገብታ ታበዛለች። ፋይናሊ 13 x ሲደመር 7 እኩል ነው 360። ቦት ሳይድስ -7 እናድርግ። 13 x እኩል ነው 353 ይሆናል። ኦቨር 13 ስናደርገው x equal to 353 ኦቨር 13 ይሆናል ማለት ነው። ቼክ ማድረግ እንችላለን። x ቫልዩ ላይ እዚች x ላይ አምጥተን ይሄን ትልቅ ቁጥር 353 ኦቨር 13 እናስገብተን ቼክ እናደርገዋለን። ቼክ አድርጎት ምን ሆኖለታል? እኩል ሆኖለታል። ስለዚህ ትሩ ነው ይለናል። ኦኬ ሌላኛው ደግሞ እዚህ ላይ 7 24ኛ እና 7 24ኛ እኩል ነው 8x ኦቨር 8 ፕላስ 1 ኦቨር 6 ይለናል። ስለዚህ የጋራቸው እዚህ ላይ ማን ነው? 24 ነው። 24 ሆነ ተኩል ይሆናል በኋላ እና በፊት በምን እናብዛው? በ24 እናብዛው። እዚህም በ24 እዚህም በ24 ከዛስ በ24 ይጠፋና 7 ብቻዋን ትቀራለች። 24 እዚህ ስንት ይቀረናል? 24 ሲካፈል ለ8 ማለት ነው 3 ይቀረናል 3x። 24 ሲካፈል ለ6 4 ይቀረናል። ስለዚህ ቦት ሳይድ ምን እናደርጋለን? 4 እንቀንሳለን። እዚህም 4 እዚህም 4 ዜን እዚህ 3 ይቀረናል፣ እዚህ 3x ይቀረናል። ኤክሳችን ስንት መጣ ማለት ነው? 3 ኦቨር 3 ወይም 1 መጣልን ማለት ነው። ስለዚህ 1ን አስገብተን ቼክ ማድረግ እንችላለን። እዚች ላይ 1ን አስገብተን ቼክ ማድረግ ይቻላል ማለት ነው። ልክ አሁንም ተመሳሳይ ነው። 3 መሆናቸው ነው። ላይ ከሰራነው ጋር ተመሳሳይ ነው። እነዚህ 3 ተርሞች መሆናቸው ላይ 2 ነበር፣ እዚህ 3 ተርም መሆኑ ነው። ስለዚህ ኤልሲኤም እንፈልጋለን ለ2 ለ3 ለ4 ማን ነው? ኤልሲኤም 12 ነው። ዜና 12ን እዚህም እናበዛለን፣ እዚህም እናበዛና ፋይናሊ ስንት ይመጣልናል? 13x እኩል ነው 169 ዜን ኦቨር 13 ስናደርገው x 13 ይሆንልናል። 13ን x ቦታ ላይ ከተን ቼክ ማድረግ እንችላለን። ቼክ ሲያደርገው ስንት ይመጣል? 16 which is equal to 16 which is true ማለት ነው። ሶ እንዳለ ይሄው ላይ የተደጋገመ ነው። ለምሳሌ 1 over 3 into x plus 7 ማለት ምንም ሌላ ቋንቋ የለውም x plus 7 over 3 ማለት ነው። ይሄኛውም 1 over 2 into x plus 1 ማለት x plus 1 over 2 ማለት ነው። እንደዚህ አይነት ነገር ደግሞ ስንሰራ ነው የቆየን። ያ ማለት ለ3 እና ለ2 ኮመን መልቲፕል ስንፈልግ ሊስት ኮመን መልቲፕል 6 ነው። ከዛ እዚህም በ6 እዚህም በ6 እዚህም በ6 እናበዛዋለን። ኦኬ በ6 ዜን ፋይናሊ ስንት ይመጣልናል? -x እኩል ነው 13 ነው የሚመጣው። ከዛ ኦቨር ማይነስ 1 እናካፍለዋለን። ኤክሳችን ኔጌቲቭ 13 ይሆናል። ኔጌቲቭ 13ን እዚህ ውስጥ ከተን ቼክ ማድረግ እንችላለን ማለት ነው። አለፍ ያደረጉት ተመሳሳይ ስለሆነ የተደጋገመ ስለሆነ የቁጥር ልዩነት ብቻ ስለሆነ ነው ማለት ነው። ሶ እዚህ ላይ ኤክሰርሳይዝ አለ። the next topic is solve word problems using linear equation
ሊኒየር ኢኩዌሽኖችን በመጠቀም ወርድ ፕሮብለሞችን ሶልቭ ማድረግ መቻል። ወርድ ፕሮብለም ማለት በአረፍተ ነገር የተሰጠ ጥያቄ። ለምሳሌ እዚህ ላይ ግሩፕ ወርካችን ላይ ምን ይላል? ቱ ኮምፕሊመንታሪ አንግልስ። ኮምፕሊመንታሪ ማለት የሁለት አንግሎች ድምር ስንት የሚመጣ? 90 ዲግሪ የሚመጣ ማለት ነው። አር ድሮን ሳይዝ ዛት ዋን አንግል ኢዝ 10 ዲግሪ ሞር ዳን 7 ታይምስ the other angles. Find the measure of each angle ይለናል። A certain number of 2 digit is 3 times the sum of 8th digit, and if 45 be added to 8 the digit will be reversed. Find the number. እነዚህ ምን ይባላሉ? ወርድ ፕሮብለምስ ይባላሉ። ስለዚህ ወርድ ፕሮብለሞችን ሊኒየር ኢኩዌሽን በመጠቀም ሶልቭ ማድረግ መቻል ነው። So, mathematical problems can be expressed in different ways. Common ways of expressing mathematical problems are በቨርባል ሊቀመጥ ይችላል ወይም በወርድ ፎርሙላ ወይም ኦፕን ስታትመንት ሊሆን ይችላል። ስለዚህ በእነዚህ መንገዶች ጥያቄ ሊመጣ ይችላል። ማthematical problems ማለት ነው። In this subunit, you will learn how to translate verbal problems to a formula or mathematical expression so that you can solve it easily. Okay, it is important to translate word problems to open statement because it will be clear and concise ይለናል። So there is no one definite procedures which will ensure success to translate word problems to open statement to solve it. The following steps will help to develop skills. ስለዚህ ፕሮብለሞችን ሶልቭ ለማድረግ there is no definite procedure ነው የሚለው። ግልጽ የሆነ ፕሮሲጀር የለም። ኦኬ፣ ነገር ግን አሁን የሚከተሉትን ስቴፖች ስንከተል ማንኛውንም ፕሮብለም በቀላሉ የመስራት እድላችን ይጨምራል ወይም መስራት እንችላለን። ለምሳሌ ምንድነው የሚለው የመጀመሪያው ፕሮብለም ሶልቭ ለማድረግ የመጀመሪያው ስቴፕ read the problem carefully። ፕሮብለሙን ኬርፉሊ ማንበብ ነው የመጀመሪያው፣ መረዳት መቻል። Familiarize yourself with the problem. Identify the unknown and if possible estimate the answer. ጥያቄዎችን በደንብ መለማመድ ወይም ማንበብ መረዳት። ከዛ በኋላስ unknownን አይደንቲፋይ ማድረግ፣ የሚፈለገው ምንድነው የሚለውን ነገር ማወቅ። ከዛ በኋላስ መልሱን ኤስቲሜት ማድረግ ወይም መገመት፣ ይሄ ሊሆን ይችላል ብለን ኤስቲሜት ማድረግ ወይም ገስ ማድረግ። ከዛ ኔክስት ስቴፕ assign labels to unknown quantities. Identify the unknown quantity or quantities. Let x represent one of the unknown. Draw a picture and write down relevant formula. አሁን ምንድነው የምናደርገው? unknownን በሆነ ፊደል ሪፕሬዘንት ማድረግ ወይም መወከል፣ ከዛ ፒክቸሮችን መሳል እና የሆነ ፎርሙላ ምን ማድረግ ድራይቭ ለማድረግ መሞከር። ከዛ ኔክስት ስቴፕ ምን እናደርጋለን? ዴቨሎፕ ቨርባል ሞዴል ወይም ራይት አን ኢኩዌሽን ኢን ወርድ። በወርድ የሆነ ኢኩዌሽን እንጽፋለን። ያ ስንተኛው ስቴፕ ነው? ሶስተኛ ስቴፕ። አራተኛ ስቴፓችን ላይ ራይት ማትማቲካል ኢኩዌሽን። ይህን ምኑን ወርዱን በምን እንቀይረዋለን? ሪፕሌስ ዘ ቨርባል ሞዴል ዊዝ ማትማቲካል ኢኩዌሽን ዩዚንግ ኤክስ ኦር አዘር ቫሪያብልን በመጠቀም ሪፕሌስ ማድረግ ላይ የተጠቀምነውን የወርድ ኢኩዌሽን። ስቴፕ 5 ሶልቭ ዘ ኢኩዌሽን። እዚህ ላይ የሰጠነውን ኢኩዌሽን ሶልቭ ማድረግ። ሶልቭ ዘ ቫሪያብል ዩዚንግ ስቴፕስ ፎር ሶልቪንግ ሊኒየር ኢኩዌሽን። ዜን ነምበር 6 interpret the result and write the final answer in word. ስለዚህ መጨረሻ ላይ ምኑን እንጽፋለን? ትክክለኛ የመጨረሻው መልስ እናስቀምጣለን። Once you have obtained the numerical value for the variable, recall what it represents in the context of the problem. So finally ምን እናደርጋለን? መልሱን እናስቀምጣለን ማለት ነው። በመጨረሻም check all answers back into the original statement of the problem. So ስንጨርስ ምን እናደርጋለን? ጥያቄያችን ቼክ እናደርጋለን ማለት ነው። ለምሳሌ እዚህ ላይ ቼክ ስናደርግ ነበር አይደል? እዚህ ስንሰራ ቁጥር እየቀያየርን ምናምን ከሰራን በኋላ ቼክ ማድረግ ቼክ ይለናል። ለምሳሌ አሁን ኔጌቲቭ 13 መጣልን መልሱ አለ። 13ን አስገብተን ልክ ነው አይደለም የሚለውን ነገር ቼክ ማድረግ፣ ልክ እዚህም ላይ ያለው ነገር ቼክ ማድረግ ነው የመጨረሻው ስቴፕ። ለምሳሌ the sum of numbers and -10 is -15. find the number ይለናል። አሁን ይህን ጥያቄ እንረዳው። የመጀመሪያው ስቴፕ ጥያቄውን መረዳት ነው። the sum of numbers የሆኑ ቁጥሮች ድምር -10 is -15
አሁን የሆነ ቁጥር ከኔጌቲቭ 10 ጋር ሲደመር ኔጌቲቭ 15 ይሰጠናል። ያ ቁጥር ማን ነው? ወይም ኔጌቲቭ 10 ከማን ጋር ተደምሮ ነው ኔጌቲቭ 15 የሚሰጠን? ስንረዳው እንደዛ ነው። የመጀመሪያውን ስቴፕ ተወጣን። ወይም የመጀመሪያው ስቴፕ ይሄን ይመስላል። read the problem ማለት ነው። ሁለተኛ ስቴፕ let x represent the unknown number ሊያብል አደረግነው ወይም አሳይን አደረግን x ብለን። ከዛስ ስቴፕ 3 ምን እናደርጋለን? develop verbal model verbal model develop ስናደርግ a number plus -10 is equal to -15 ይመጣል። ሶ ይሄንን verbal modelን ወደ ምን ወደ ኢኩዌሽን እንገልጸዋለን። ራይት ኢኩዌሽን x plus -10 is equal to -15 then solve ማድረግ x -10 both side plus 10 እናድርግ +10 +10 ስናደርግ x equal to -5 ስለዚህ ፋይናል አንሰራችን ማን ነው? -5 ነው ማለት ነው። ከዛ መጨረሻ ቼክ አፕ ማድረግ ነው። -5 እና -10 ተደምረው -15 ይሰጡናልን ብለን ቼክ ስናደርግ አዎ ይሰጡናል። ቼክ አደረግን ማለት ነው። ስለዚህ በዚህ ሜትድ ሌሎችንም መስራት። ሌላኛው ኤግዛምፕል አፕሊኬሽን ኢን ሴል ታክስ ታክስ ጋር ደግሞ ፕሮብለሞች አሉ። ከታክስ ጋር ከሴል ታክስ ጋር የተገናኙ ፕሮብለሞችን ለመፍታት ለምሳሌ a video game is purchased for a total of ብር 48.15 including sale tax አሁን የቪዲዮን ጌም ለመግዛት 48.18 ብር ያስፈልጋል። ምንን ጨምሮ? ታክሱን ጨምሮ። ታክሱ ስንት ፐርሰንት ነው? 7% ነው። ስለዚህ ታክሱ 7% ከነበረ find the original price of the video game before sale tax is added ሴል ታክስ ወይም ታክስ ከመከፈሉ በፊት የነበረውን የቪዲዮ ጌም ዋጋ አውጡ ወይም ፈልጉ ነው የሚለው። እንግዲህ ጥያቄውን ስንረዳው እንደዛ ነው። መጀመሪያ ስቴፕ ሪድ አድርገናል ፕሮብለሙ። ከዛ ሪፕሬዘንት ማድረግ ነው በሌተር ወይም ቫሪያብል መጠቀም። let x represent the price of the video game ስለዚህ 0.07 ሪፕሬዘንት ደግሞ the amount of tax 0.07 x ለምን መጣ? ኤክሳችን ዋጋው ነው። የዋጋውን 7% ያክል ደግሞ ታክስ አለ። 0.07 ማለት 7% ማለት ነው። 700ኛ ስለሆነ then next step ምን verbal equation ማውጣት original price plus sale tax equal total tax original price-ን x ብለናል። አሁን ወደ ማትማቲካል ኢኩዌሽናችን ስንሄድ x plus sale tax-አችን 0.07x እኩል ነው 48.1 ብር። ሶ እነዚህን እንደምራቸዋለን 1.07x which is equal to 48.15 ይመጣል። ከዛ ኦቨር 1.07 ኦቨር 1.07 ስናደርገው ወይም ቦth ሳይድ በመቶ ማብዛት እንችላለን። ኤኒዌይስ ለ1.07 ለ1.07 ማካፈል ነው። x ስንት መጣ? 45 መጣ ማለት ነው። x is the original price of the video game. ኦኬ ሌላኛ ደግሞ application involving consecutive integers ከተከታታይ ኢንቲጀሮች ጋር የተገናኘ ፕሮብለም ደግሞ ለመፍታት find 3 consecutive even numbers which add 792 ይመጣል። ድምራቸው የሶስት ተከታታይ consecutive even ኢንቲጀሮች ድምራቸው 792 ነው። ቁጥሮች እነማን ቢሆኑ ነው ይለናል። ጥያቄውን አነበብ። ኔክስት ስቴፕ ምን እናደርጋለን? ሪፕሬዘንት ማድረግ ወይም በቫሪያብል መሰየም። ስሞለስት ነምበሩን ኢቭን ነምበሩን x አልነው። ሁለተኛው ነምበር x + 2 ነው። ሶስተኛው x + 4 ነው። ኦኬ ከዛ ማትማቲካል ኢኩዌሽን ስናወጣ የመጀመሪያው ነምበር ሲደመር ሁለተኛው ነምበር ሲደመር ሶስተኛው ነምበር እኩል ነው 792 ነው። ስለዚህ 3x + 6 is equal to 792 3x equal to 786 ማለት 6 ቦዝ ሳይድ ስንቀንስ so x 662 መጣ። ቀጣይ x 2 እንደምርበታለን 264 ቀጣይ ሶስተኛውን x ደግሞ 2 ስንጨምርበት 266 ይሆናል ማለት ነው። ስለዚህ ሶስቱ ነምበሮች እነዚህ ናቸው። ድምራቸው 792 የሚሆኑ ቼክ ማድረግ ይቻላል። ቼክ ሲደረግ 792 ይመጣል ማለት ነው። አሁን ደግሞ ከኤጅ ጋር ወይም ከእድሜ ጋር የተገናኘ ፕሮብለም ሶልቭ ለማድረግ the sum of ages of a man and his wife is 96 የሁለት ባልና ሚስቶች እድሜ ድምር 96 ነው። the man is 6 years old than his wife. How old is his wife? አሁን ባልየው በ6 ዓመት ይበልጣታል። የሴትየዋ እድሜ ስንት ቢሆን ነው የሚለው። ስለዚህ m ማለት የማንስ ኤጅ ወይም የሰውየው እድሜ ነው። w ደግሞ ዋይፍስ ኤጅ እንበለው ሪፕሬዘንት አደረግን ማለት ነው። ስለዚህ የሁለቱ እድሜ ሲደመር 96 ነው። የሜን እድሜ ወይም የሰውየው እድሜ
የሰትዮዋ ሲደመር 6 ነው በ6 ዓመት ስለሚበልጣት። ስለዚህ m ን ወይም w 6 + w ን እዚህ ላይ እንተካታለን አመጣን በm ፈንታ ማለት ነው። ስለዚህ 6 + w + w = 96 2w + 6 = 96 ከዛስ both side -6 6 ስናደርግ 2w = 90 w 45 ሆነ ማለት ነው። ስለዚህ therefore the age of his wife is 45 years old ብለን እንደመድማለን ወይ ሶሉሽኑን እናገኛለን ማለት ነው። እንግዲህ ሌላኛው ደግሞ further or linear inequalities እስካሁን እንግዲህ ስለ ኢኳሊቲ ነው ስናወራ የቆየን ስለ እኩል ይሆናል። አሁን ደግሞ ኢኒኳሊቲ እናያለን። ኢኒኳሊቲ ደግሞ ለምሳሌ 4x - 60 <= 12 2/3x <-4 into x - 5 as x is an element of positive integer ምናምን የሚሉ አይነት ኢኩዌሽኖችን እንዴት አድርገን ኢኒኳሊቲዎችን እንዴት አድርገን ሶልቭ ማድረግ እንችላለን የሚል ቶፒክ ነው ማለት ነው። So from grade 6 and 7 mathematics lesson you have learned about to solve linear inequality in one variable based on the given domain። ስለዚህ በሆነ ዶሜን ውስጥ እንዴት አድርገን ቫሪያብሎችን በኢኒኳሊቲ እንዴት አድርገን ሶልቭ ማድረግ እንደምንችል 6ኛ እና 7ኛ ክፍል ማትማቲክስ ላይ ተምረናል ይለናል። ሶ አሁንም እሱን ነው የምንማረው። solving an inequality solve an inequality of ለምሳሌ -3x + 8 <= 22 አለ። ኦኬ ስለዚህ ይሄን እንዴት አድርገን ሶልቭ እናደርጋለን? መጀመሪያ ጊቭን ኢኒኳሊቲያችንን እናስቀምጣለን። ከዛስ both sides -8 -8 እናድርግ። -8 -8 ስናደርግ -3x <= 14 ከዛ both sides over -3 over -3 ስናካፍለው ምን ይሆናል? divide both side by -3 reverse the inequality sign። ስለዚህ greater than የነበረው greater than or equal to ይሆናል። ለምን ከተባለ የሆነን ቁጥር በማይነስ ሳይን ካካፈል ነው ሳይኑ ይቀየራል። ምን ጊዜም ወደታች የምናየው ነው። አሁን -3 -3 ከሆነ ሳይኑ ለዛን የነበረው greater than የነበረው ደግሞ ወደ ለዛን ይቀየራል ማለት ነው። ስለዚህ ሶሉሽን ሴታችን ምንድነው? x such that x greater than or equal to -14/3 is our answer። አሁን solve the inequality 24x - 3 <= 4x + 10 x is an element of integer ይለናል rational number። ስለዚህ given inequalityያችንን እናስቀምጣለን ይሄ ነው። ከዛስ both side ምን እናደርጋለን? 3 እንደምራለን እቺን 3 ለማጥፋት። ስለዚህ 24x <= 4x + 13 አሁን both sides -4x -4x እናደርጋለን እዚህ ጋር -4x -4x ስናደርግ 20x <= 13 over 20 over 20 ስናደርገው x <= 13 over 20 so ዋጋችን ምን ይመጣል ማለት ነው? x such that the solution set is x such that x <= 13 over 20 ይሆንልናል። አንድ እንጨምር። የዚህን ሶሉሽን ሴት ፈልጉት x an element of natural number ይለናል። 4x - 6 greater than 10 given inequalityያችን ይሄ ነው። so both side ምን እናደርጋለን? 6 እንደምራለን። 4x greater than 16 over 4 እናደርግና x greater than 4 ይሆናል ማለት ነው። ኦኬ x greater than 4 የሆነ ናቹራል ነምበር x an element of natural number ስለተባለ 5 6 7 እያለ ከዛ በላይ የሆኑ ቁጥሮችን መዘርዘር እንችላለን ማለት ነው። ሶ እንዳለ ያለው ነገር ተመሳሳይ ነው። እዚህ ላይ በፍራክሽን ፎርም ስለተቀመጠ ነው። በፍራክሽን ሲቀመጥ ልክ እንደዛው ተመሳሳይ ነው። ጊቭን ኢኳሊቲያችን አለ። ለምሳሌ እዚህ ላይ የጋራ ብዜት እንፈልጋለን። ትንሹ የጋራ ብዜታችን 12 ነው። ከዛ በ12 እናበዛለን ግራና ቀኝ። ኦኬ ከዛ 12 እዚህ ገብቶ ያበዛል፣ 12 እዚህ ገብቶ ያበዛል። ኦኬ 12 -1/4x ን ያበዛል፣ 12 1/6 ን ያበዛል፣ 12 2 ን ያበዛል፣ 12 2/3x ን ያበዛል ማለት ነው። ሶ 12 ሲካፈል ለ3 3 ነው -3። ይሄ ደግሞ 2 12 ሲካፈል ለ6 ይሄ ደግሞ 24 እዚህ ደግሞ 12 ሲካፈል ለ3 4 ሲባዛ በ2 8x ዜን ቦት ሳይድ ምን እናደርጋለን? 8x እንቀንሳለን። ዜን -11x is equals to plus 2 less than or equal to 24 ይመጣል።
ተዛ ምን እናደርጋለን ቦት ሳይድ ሁለት እንቀንሳለን ከዛስ -11 ኦቨር x less than or equal to 22 ኦቨር -11 ኦቨር -11 ስናካፍለው ሳይኑ ይቀየራል ለዛ ነው የነበረው ግሬተር ዛን ይሆንና x greater than or equals to -2 ይመጣል ግን x is an element of what ነው የሚለው ኢንቲጀር ስለሆነ ኢንቲጀሮችን እንዘረዝራለን ከ2 በላይ የሆኑ ኢንቲጀሮችን ማለት ነው ስለዚህ አሁንም ይሄም ተመሳሳይ ነው ዝላይ አንድ መረዳት ያለብን ነገር ለኔጌቲቭ ስናካፍል ሳይኑ ቼንጅ እንደሚያደርግ መርሳት የሌለብን ብዙ ጊዜ ፈተና ላይም ስንሰራ የምንሸወደው ሳይን ቼንጅ ማለት ነው ማለት ግሬተር ዛን ወደ ለዛን ወደ ግሬተር ዛን ላይ መለወጥ ላይ እንቸገራለን እንረሳለን ስለዚህ እዚህ ላይ ሳይን ቼንጅ ካለ ኤክስፐንትኑ ይቀየራል አይዘር ግሬተር ዛን ወር ለዛን የሚለው ይቀየራል ማለት ነው okay the other topic is Cartesian coordinate system እናያለን እዚህ ላይ further there are 4 coordinate quadrant ማለት ነው 4 quadrant the 4 quadrant of the Cartesian coordinate plane አራት የሚደርሱ ኳድራንቶች አሉን ካርቴዥያን ፕሌን ላይ እንግዲህ ስለ ካርቴዥያን ኮኦርዲኔት ሲስተም ከዚህ ቀደም ማታውቁ ከሆነ በኤክስ ዋይ ግራፍ ላይ ያለን ነገር ለማስቀመጥ የምንጠቀምበት ካርቴዥያን የምንለው አሁን እንደምታዩት ይሄ አለ ለምሳሌ 4 ኳድራንት ያላቸው አንድ ኳድራንት ሁለተኛ ሶስተኛ አራተኛ ኳድራንት ኤክስ ዋይ እና ሰምርና አራት ኳድራንት ይሰጠናል እሱን ነው the 4 ኳድራንት የሚለው እዚህ ግሩፕ ወርካችን ላይ እንግዲህ የሚያመላክተው ወርታይ ስለምንማረው ነገር ነው ማለት ነው for determining the position of a point on a plane you have to draw two mutually perpendicular number lines ይለናል ሁለት mutually perpendicular የሆኑ number ላይኖችን draw እናደርጋለን the horizontal line is called x axis while the vertical line is called y axis ይባላል ሁለት perpendicular የሆኑ ላይን horizontal እና vertical እንስላለን verticalu y axis ሲሆን horizontalu x axis ይሆናል these two axes together set up a plane called the Cartesian coordinate plane ይባላል the plane of intersection of these two axes is called origin ሁለቱ ደግሞ ክሮስ የሚደራረጉበት ፖይንት which is called origin ወይ መነሻ ማለት ነው on a stable chosen scale point representing numbers on the x-axis called x coordinate or abscissa ይባላል በx coordinate ላይ ስኬሎች የሚቀመጡ ነምበሮች አብሲሳ ወይም x coordinate እንላቸዋለን while those chosen on the y-axis are called y coordinate or ordinate ይባላል ordinate y coordinate ወይም ordinate ለዚህኛው አብሲሳ ካል ለዚህኛው ordinate እንለዋለን ማለት ነው ስለዚህ the x coordinate to the right of the y axis are positive x coordinate በy በሌፍት በራይት በኩል ያሉት ፖዚቲቭ ናቸው the x's are positive and negative respectively look እዚህ ላይ አንድ coordinates on the right of the y are ከሆነ ፖዚቲቭ ነው while on the left ከሆነ ኔጌቲቭ ነው የy ደግሞ above እና below the x axis ከሆነ above the x axis ከሆነ ፖዚቲቭ below the x axis ከሆነ ደግሞ ኔጌቲቭ ይሆናል ማለት ነው let x o x prime and y o y prime be the x axis and y axis ነው እንበለው and let be any point in the given plane for determining the coordinate of the point p you draw lines through p parallel to the coordinate axis meeting x axis in m and y axis in n ተመልከቱ አሁን እዚህ ላይ መጀመሪያ ሁለት ፐርፔንዲኩላር ላይኖችን ሳል ከመጀመሪያው ሲጀምርላችሁ ሆሪዞንታል ላይን የተሳለው x axis ይባላል ቨርቲካል የተሳለው ደግሞ y axis ይባላል በx axis ላይ በስኬል የሚቀመጡ ቁጥሮች ወይም ስኬሎች አብሲሳ ወይም x ኮኦርዲኔት ሲባሉ
በዋይ ላይ የሚቀመጡት ደግሞ ዋይ ኮኦርዲኔት ወይም ኦርዲናት ይባላሉ። አሁን እዚህ ላይ ፒን ለማግኘት ይለናል። ፒ ፖይንትን ለማግኘት በኤን ላይ ሆሪዞንታል እናሰምራለን። በኤን ላይ ሆሪዞንታል ለኤክስ አክሲስ ምን ይሆነ? ፓራላል ይሆነ። በኤም ላይ ለዋይ አክሲስ ፓራላል የሆነ ላይ እናሰምርና ኤም እና ኤን የሚገናኙባት ወይም ክረስ የሚያደርጉባት ፖይንት which is ፒ ትባላለች ነው የሚለው። ኦኬ so the two axes divided the given plane into 4 quadrants. Starting from the positive direction of the x-axis and moving anti-clockwise or counterclockwise direction, the quadrant which you come across are called the first quadrant, second quadrant, third quadrant and fourth quadrant ይባላሉ። አሁን ከፖዚቲቭ ኤክስ እንጀምር እና ካውንተር ክሎክዋይዝ ወይም አንቲ ክሎክዋይዝ ኢሳት እያንሽከርከር እንደዚህ። የመጀመሪያው ፈርስት ኳድራንት ይባላል ይሄ። ኔክስት ሰከንድ ኳድራንት፣ ሰርድ ኳድራንት፣ ፎርዝ ኳድራንት እንለዋለን ማለት ነው። ሰው ማስተዋሻ ስናይ ኖት 1 in the first quadrant all points are positive abscissa and positive ordinate. እዚህ ላይ ያሉት መጀመሪያው ኳድራንት ላይ የዋይም የኤክስም ሁሉም ፖዚቲቭ ናቸው። ሰከንድ ኳድራንት ላይ ያሉት ደግሞ ምኖች ናቸው? ሰከንድ ኳድራንት እዚህ ላይ ዋይ ፖዚቲቭ ነው፣ ኤክስ ኔጌቲቭ ነው። ሰርድ ኳድራንት ስንመጣ ዋይም ኤክስ ኔጌቲቭ ነው፣ ዋይም ኔጌቲቭ ነው። ፎርዝ ኳድራንት ስንመጣ ኤክስ ፖዚቲቭ ነው፣ ዋይ ደግሞ ኔጌቲቭ ይሆናል ማለት ነው። እንደዛ ነው የሚለን እዚህ ጋር ያለው ሁሉ። ሶ ኤክሰርሳይዝ አለን እዚህ ላይ። ለምሳሌ እንደምታዩት እዚህ ላይ ፒ ኤ ኪው ፖዚቲቭ ናቸው። ቲ ደግሞ በዋይ በኩል ያለው ቫልዩዋ ምንድነው? ፖዚቲቭ። በኤክስ በኩል ያለው ቫልዩዋ ኔጌቲቭ ነው። አሁን ቲ የምትገኝ ኔጌቲቭ 1 እና 2 ላይ ነው። ኔጌቲቭ 1 ወደ ላይ ሲዘልቁና 2 ዝች ላይ። ስለዚህ ኔጌቲቭ 1 ኮማ 2 ነው። ዲ ደግሞ ዲን ብንወስድ ሁለቱም ኔጌቲቭ ነው። የኤክስም የዋይም ኔጌቲቭ ነው። እዚህ ላይ ቢን ብንወስድ ደግሞ ኤክስ ፖዚቲቭ ነው፣ ዋይ ኔጌቲቭ። ያ ማለት ኤክስ 3 ናት፣ ዋይ ኔጌቲቭ 1 ላይ ነው የምትገኘው ማለት ነው። ኦኬ the next topic is coordinate and straight line. coordinate and straight line ይለናል። አሁን ለምሳሌ write down the equation of the line marked a to d given in the figure. አሁን a to d ማለት የቱ ነው? a d ከኤስ ከዲ የሚደርሰውን ላይን ምን በሉ ነው የሚል ኢኩዌሽን አውጡለት ይላል። እዚህ ላይም ልክ እንደዛው ኢኩዌሽን አውጡ ይለናል። አሁን ምንድነው የሚለን? ስትሬት ላይን ኮኦርዲኔት እና ስትሬት ላይን እንዴት አድርገን ሪሌት እናደርጋለን ከሚለው ኮንሰፕት ጋር የተገናኘ ነው ይሄ ቶፒክ። ሶ ግራፍ ኦፍ አን ኢኩዌሽን ኦፍ ዘ ፎርም x = a is an element of rational number አለ። ስለዚህ የዚህ ግራፍ እንዴት አይነት ነው? The graph of the equation x = a where x is an element of rational number and different from 0 is in parallel to the y-axis and at the distance of a unit from it. አሁን እንግዲህ x እና y ይሄ ነው። x = a ማለት ይሄ ላይን ነው፣ ቨርቲካል ላይን a, 0 ማለት ነው። እቺ ፖይንት a, 0 ነች። እዚህ ላይ የተለያየ ቫልዩ አለ። ኦኬ x = -a ደግሞ ይሄ ነው። በኔጌቲቭ ምን ዳይሬክሽን? በኔጌቲቭ x ዳይሬክሽን በኩል ወይም ከy በስተ ሌፍት ዳይሬክሽን ማለት ነው። ስለዚህ if a greater than 0 then the line lies to the right of y-axis and if a is negative ወይም less than 0 ከሆነ then the line lies to the left of y-axis ይለናል። but if the graph of the equation x = 0 ከሆነ በማን ላይ ይሄዳል? በy axis ላይ። አሁን x = 0 ማለት በy axis ላይ የሚሄድ ላይን ነው ማለት ነው። ስለዚህ እዚህ ላይ እንደምታዩት ከy axis a ኔጌቲቭ ተሆነች a ዩኒት ወደ ሌፍት ይሄዳል፣ a ፖዚቲቭ ተሆነች a ዩኒት ወደ ራይት ይሄዳል ይለናል ማለት ነው። ለምሳሌ draw the graph of the following straight line ይለናል።
አሁን x = 6 እና x = -6 ይሆናል ግራፍ ሳሉ ይላል። ስለዚህ ስንስል ምንድነው የምናደርግ የመጀመሪያው ስቴፕ x እና y እናደርግና ቴብል እናዘጋጃለን። x አችን አሁን 6 ነው። ሁሌ 6 ነው x = 6 ተብለናል። የy ቫልዩ -7 -6 -5 -4 እያለ እንደዚህ እስኪሆን ድረስ x አችን 6 ነው። እዚህ ጋር ደግሞ x አችን -6 ሲሆን y ቫሪ ያደርጋል። ስለዚህ እነዚህን ፖይንቶች ማገናኘት ስናገናኛቸው አሁን ይቺ ፖይንት ማለት -6 እና 8 ማለት ነው። ይቺ ፖይንት ማለት -6 እና 5 ማለት ነው። ይቺ ፖይንት -6 እና 4 ማለት ነው። ስለዚህ y ቫሪ ያደርጋል x ግን ኮንስታንት ነው። ስለዚህ x = -6 ይሄ ላይን ነው። x = 6 ማለት ይሄ ፖይንት ነው ማለት ነው። graph of an equation of the form y = b ቅድም ያየነው x = a ነበር። b is an element of rational number. The graph of the equation y = b as an element of rational number and different from 0 is the line parallel to x-axis at a distance of b unit from it. ከx-axis b unit ወይ down ነው ወይ up ነው። ለምሳሌ x-axis ማለት ይሄ ነው ሰማያዊ ላይን፣ y-axis ይሄ ነው። ስለዚህ y = 0 ማለት በx-axis ላይ ይሄዳል። y = b ማለት ደግሞ ከx-axis b ዩኒት ወደ ላይ ከፍ ይልና አግድም ይሰመራል ሆሪዞንታል። y = -b ማለት ደግሞ ከx-axis b ዩኒት ወደ ታች ይወርድና ሆሪዞንታል ለx-axis ፓራላል ሆኖ ይሳላል ማለት ነው። So if b greater than 0 then the line lies above the x-axis and if b less than 0 then the line lies below the x-axis. Finally the graph of the equation y = 0 is on the x-axis ይሆናል ማለት ነው። እቺን ማስተዋሻ ያዙ። አሁን ማንን እንስላለን? y = 4 የተባለ ግራፍን እንስላለን። ፈርስት ምን እናደርጋለን? ቴብል እናዘጋጃለን። ቴብል ስናዘጋጅ y አችን ኮንስታንት ነው 4 4 4 4 4 ነው። y 4 ሲሆን x አችን -4 y 4 ሲሆን -3 -2 -1 0 1 2 ይሆናል። x አችን ይቀያየራል። ስለዚህ ስናስቀምጠው y = 4 ማለት ይሄ ነው። ለምሳሌ y 4 ሲሆን x 1 ይሆናል። y 4 ሲሆን እቺ ፖይንት x 2 ይሆናል። y 4 ሲሆን x 3 አሁንም y 4 ሲሆን x -3 y 4 ሲሆን -5 ስለዚህ x ቫሪ ሲያደርግ y ኮንስታንት ነው ማለት ነው። ሌላው ደግሞ ትንሽ ወሰብሰብ ስናደርገው a graph of an equation of the form y = mx. m is an element of rational number and m different from 0. In grade 6 and 7 mathematics lesson, we discuss about y = kx, where y is direct proportional to x with a constant proportionality k. Okay? For example, y = 4x, where y is direct proportional to x with a constant proportionality of 4 ማለት ነው። Similarly, how to draw the graph of y = mx የሚለውን ነገር የምናይበት ቶፒክ ነው። ቶፒክ ለምሳሌ ድሮ y = 5x ይሄንን ሳሉ ተባለ። የመጀመሪያው ስቴፓችን ምንድነው የምናደርገው? choose some value of x. For example, x = -2 -1 0 1 2 ብለን xን እንዘረዝራለን። ከዛ x -2 ሲሆን y ስንት ይሆናል? x -2 ሲሆን y 5 times -2 -10. x -1 ሲሆን y አችን -5. x 0 ሲሆን y አችን 0. x 1 ሲሆን y አችን 5. x 2 ሲሆን y አችን 10. ወይም እናዘጋጃለን ቴብል እናዘጋጅና x እና y ቫልዩ እናወጣለን። ኦኬ ስለዚህ x እና y እዚህ ላይ እየተካካን የሆነ ቫልዩ መጣልን። ከዛ -2 እና 10ን ማገናኘት x እና -2 እና -10 የሚገናኙበትን ፖይንት ክሊክ እናደርጋለን። -1 እና 5 የሚገናኙበትን ፖይንትም እንደዚህ ምልክት እናደርጋለን። 0 0 የሚገናኙበት ኦሪጂኑ ነው። 1 እና 5 የሚገናኙበት 2 እና 10 የሚገናኙበት ፖይንትን ተጠቆምን በኋላ እነዛን ፖይንቶች ማገናኘት በላይ ከዛ ስናገናኝ ይወት እንደምታዩት እነዚህ ቀይ ቀዮች ለምሳሌ ይቺ ቀይ አሁን ይቺን ለምሳሌ
1 እና 5 ነች 1 እና 5 እዚች ላይ 0 0 አለች እዚህ ላይስ -1 እና -5 -2 እና -10 ተዛ ምን አደረግን አገናኘናቸው ላይኖቹን ማለት ነው ሶ ግራፉ እንደዛ አድርገን እንስላለን ሌላም ቢሆን ለምሳሌ y = 5x y = 6x y = ኔጌቲቭ ምናምን ቢሆንም በእንደዛ አይነት ፎርም ቴብል አዘጋጅተን ቁጥር እያሳየን እያባዛን መስራት ለምሳሌ -5 አደረገው -5x አደረገው ቀደም 5x ነበር አሁን -5 ሲያደርገው ሰም ኤክሶችን እንዘረዝራለን ለምሳሌ -2 -1 0 1 2 ብለን ዘረዘርንና መተካት እዚህ ላይ ስንተካ -2 ሲተካ y 10 ይመጣል -1 ሲተካ y 5 ይመጣል 0 ሲተካ 0 2 ሲተካ -10 ከዛ በቴብል አድርገን እነዚህ ነምበሮች ምን እናደርጋቸዋለን ኦርደር ፔሮችን ፖይንት እንሰጣለን አሁን እዚህ ላይ ፖይንት አለችን ቀዩዋ እዚህም ፖይንት ከዛ እነዚህ ላይኖች ማገናኘት ከዛ ግራፉን ሳልን ማለት ነው ባጭሩ ኦኬ ስለዚህ ምንድነው የሚለን እዚህ ላይ plot the point -2 10 -1 5 0 0 -1 -5 2 -10 ዜን ጆይን ማድረግ ስትሬት ላይን ተንሰራና y = -5x ብለን መሰየም ማለት ነው the slope m on a straight line slope ማለት ባጭሩ የስሎፓችን ነው -5 ስሎፕ ነው ቅድሙ ላይ 5 ስሎፓችን ነው ሶ ስሎፕ ምንድነው for your everyday experience you might be familiar with the idea of slope always አብሮን አለ ወደፊት ስለዚህ እዚህ ላይ ተረድተን ማለፍ አለብን in this set topic you learned how to calculate the slope of a line by dividing the change in the y value by changing in the x value where the y value is the vertical height gained or lost and x is the value of the horizontal distance traveled ያ ማለት ስሎፕ ማለት vertical change divided by horizontal change ማለት ኦኬ vertical change over horizontal change ለምሳሌ ይሄንን ይዩት ይሄን ግራፍ እዚህ ላይ ያለው ኪዩብ x2 y2 ነው ፖይንቶቹ p ላይ ደግሞ x1 y1 vertical change ማለት vertical y value ነው horizontal change ደግሞ x value ነው ስለዚህ y2 y1 over x2 x1 ይሆናል ምን ይለናል consider a line draw through a point p x1 እና y1 and q x2 እና y1 point ላይ from p to q the change in x ማለት x2 x1 የy coordinate change ደግሞ y2 y1 ስለዚህ by definition a slope of the line AB ማለት vertical change over horizontal change ስለሆነ y2 y1 over x2 x1 but x2 differ from x2 ይላል እዚህ ላይ x1 x2 differ from x1 ለምንድነው x2 differ from x1 የሆነው x2 እና x1 እኩል ከሆኑ x2 x1 0 ከመጣ ይፎርሻል ወይም ምንድነው የሚባለው ዲኖሚኔተር 0 መሆን ስለማይችል ሁለቱ ቁጥሮች እኩል ከሆኑ ዲኖሚኔተር 0 ስለሚሆን ስለዚህ x2 differ from x1 መሆን አለበት then slope በዚህ አይነት መልኩ ካልኩሌት መደረግ ይችላል if we denote the slope of a line by the letter m ይለናል ስለዚህ እዚህ ላይ ምንድነው የሚለው we denote the slope of a line by letter m ለማለት ነው ifን ያመጣው ዝም ብሎ ስለዚህ በስሎፕን በማን ነው ሪፕሬዘንት የምናደርገው በሌተር m ሪፕሬዘንት እናደርገዋለን እዚህ ላይ ዴፊኒሽን አለ if x1 and x2 are different the slope of the line through a point x1 y1 and x2 y2 is the ratio of the slope is equal to m which is equals to change in y value divided by change in x value that is x2 x1 x2 y2 y1 over x2 x1 አድርገን ስሎፓችን መስራት እንችላለን ማለት ነው example find the slope of the line passing through the point p -4 2 እና q ደግሞ 4 -4 ስሎፓችንን እንፈልግ ያ ማለት የy ቼንጅ ሲካፈል ለx ቼንጅ ነው
slope is equals to m, which is equals to y2 minus y1 over x2 minus x1. So x y2 ስንት ነው? y2 ማለት -4 ነው። y1 is 2 ነው። ስለዚህ -2 over x2 8 ነው ሲቀነስ x1 -4 ስለዚህ -4 -2 -6 ይመጣል። -8 minus of 4 12 ይመጣል። -1 over 2 is the slope of this equation ማለት ነው። Therefore -1 over 2 is the coefficient of x in the line equation y is equals to -1 over 2x እንለዋለን ማለት ነው። -1 over 2 ስሎፓችን ነው ማለት ነው። ምክንያቱም y is equal to mx ነው m ስሎፓችን ስለሆነ። ሌላኛ ምሳሌ find the slope of the line passing through each of the following pair of points። አሁን በእነዚህ ፖይንቶች የሚያልፈው ልክ ላይ በሰራነው መሰረት ነው። ይሄ በፍራክሽን መቀመጡ ብቻ ነው። ስለዚህ m ማለት y2 minus y1 over x2 minus x1 y2 ማለት ስንት ነው? -6 minus y1 minus 6 then x2 ስንት ነው? 10 x1 is 4 ስለዚህ ይሄ ፕላስ ይሆናል ሁለቱ 0 ይሆናል 0 ሆነ ማለት ነው። ስሎፓችን 0 ማለት y is equal to 0 ማለት ነው። ወይም ምን ማለት ነው? ሆሪዞንታል ላይን በኤክስ አክሲስ የሚያልፍ ሆሪዞንታል ላይን ነው ማለት ነው የዚህ ግራፍ። ሌላኛው ደግሞ የዚህ ልክ ይሄን ፎርሙላ እንጠቀምና 4 የy2 4 ነው ሲቀነስ y1 -4 ነው ኦቨር x2 -1 over 2 x1 ደግሞ -1 over 4 x1 ደግሞ -1 over 4 ነው። ዜን ምን ይሆናል? 8 over 0 ይሆናል። undefined ነው because denominator 0 ሊሆን አይችልም። The horizontal line has no slope. horizontal line slope የለውም ወይ 0 ነው ማለት ነው ስሎፕ ባቸው። The vertical line ደግሞ no የሆሪዞንታል ላይን ስሎፑ 0 ነው ወይም ምን ይሆናል? እንደዚህ ቀጥ ያለ መስመር ከሆነ ስሎፓችን 0 ነው እንላለን። ለምሳሌ ይሄ የኤ ስሎፓችን የቨርቲካል ላይን ደግሞ ስሎፕ የለውም undefined ነው። ለምን ከተባለ ቨርቲካል ላይን ከሆነ ቨርቲካል እንደዚህ የምናቆም ከሆነ ቻንጅን ኤክሳችን ወይም x2 እና x1 እኩል ይሆናሉ። እኩል ከሆነ ስሎፕ የለውም። ስሎፕ ማለት ባጭሩ ግድለት ማለት ነው፣ ማጋደል ነው። ቀጥ ያለ መስመር ደግሞ ግድለት የለውም undefined ነው። የተጋደመ ወይም ሆሪዞንታል የሆነ ላይን ደግሞ ግድለቱ 0 ነው ባጭሩ። ለምሳሌ አሁን እዚህ y = 7 over 6x 7 over 6 ማለት ስሎፑ ነው። y = -3 over x ማለት 3 ምን ነው ስሎፑ ነው። 4 እዚህ ስሎፕ ነው። 2 over 3 ስሎፕ ነው። እዚህ ላይ draw the graph of the following equation of the same Cartesian coordinate plane ነው የሚለው። ምንድነው የምናደርግ እዚህ ስንሰራ የx ቫልዩዎችን እንሰጣለን የተወሰኑ ነምበሮች below 0 እና above 0 የተወሰኑ ነምበሮች። አሁን ከ0 በላይ 1 2 3 ከ0 በታይ -1 -2 -3 አድርገን እንሰጥና ኢኩዌሽናችንን እናስቀምጣለን። አሁን የa y = 7 over 6x ብለን x ላይ -3 -2 ምናምን እየተካን ለዚህም ይሄን በአንድ ግራፍ እየሰራ ነው ወይም በአንድ ቴብል እየሰራ ነው። ከዛ ቫልዩዎችን እነዚህ ላይ ያሉ ለምሳሌ ለዚህ ኢኩዌሽን እነዚህን ቫልዩዎች በእንትን ላይ እናስቀምጣለን በግራፍ። ከዛ ኮኔክት ማድረግ ለy = -3x እነዚህን ቫልዩዎችን ሰጥና ኮኔክት ማድረግ ለy = 4x እነዚህ የመጡትን ቫልዩዎች ፖይንት እንሰጥና ኮኔክት ማድረግ። ከዛ ፋይናሊ በአንድ ግራፍ ላይ እንደዛ አድርገን እንሰራለን። ያ ማለት y = -3x ማለት ይሄ ላይን ነው። እነዚህ ፖይንቶች እነዚህ ቀይ ፖይንቶች y = -3 ለምሳሌ y = -3 ማለት 9 ማን ነው -3, 9 -2, 6 -1, 3 0 0 1 -3 ፖይንቶች ናቸው እዚህ የተጠቆሙት። የዚህም በተመሳሳይ ቀዮች ታዛ ቀዮችን አገናኝተን ይሄን ላይ ያገኘነው ይሄንን በተመሳሳይ ማለት ነው። ስለዚህ እንደዚህ አድርገን በአንድ ግራፍ ላይ የተለያዩ እንትኖችን ማስቀመጥ እንችላለን ማለት ነው። So from the above graph we can generalize that all order pairs that satisfy each linear equation of the form y = mx የሚለውን ሳቲስፋይ ያደርጉልናል። m የምን ፓርት ነው ወይ የምን ኤሌመንት ነው? የራሽናል ነምበር እና ከዜሮ የተለየ መሆን አለበት።
m 0 ከሆነ ግን ምንድነው ማለት ነው? ሆሪዞንታል ላይን ነው ማለት ነው። lies on a straight line that passes through the origin. so y is equal to mx ከሆነ ምን ጊዜም በምንድነው የሚያልፍ? በኦሪጂኑ ነው የሚያልፈው። አንድ ነገር ትይዛላችሁ ይችላል። the equation of the line y is equal to mx, m is called the slope of the line and the graph passes in the first and third quadrant if m greater than 0. ስሎፓችን ከ0 የበለጠ ከሆነ በመጀመሪያውና በሶስተኛው ኳድራንት ያልፋል። ያ ማለት በመጀመሪያው ማለት በዚህ ኳድራንት እና በዚህ ኳድራንት ያልፋል። ኤማችን አሁን ለምሳሌ እዩት። ኤም ማለት 2/3ኛ ፖዚቲቭ ነው። ኤም ማለት 7/6ኛ ፖዚቲቭ ነው። ኤም ማለት 4 ነው ፖዚቲቭ ነው። ፖዚቲቭ ከሆነ እንደዚህ ነው የሚያልፍ በፈርስት ኳድራንት እና በሰርድ ኳድራንት። ኤማችን ኔጌቲቭ ከሆነ ደግሞ በሰከንድ ኳድራንት እና በፎርዝ ኳድራንት ያልፋል ነው የሚለው እዚህ። እንደዛ ነው የሚለው እዚህ። ስለዚህ ኤክሰርሳይዝ አለን። ኤክሰርሳይዙን ትለማመዱበታላችሁ። ኦኬ ዜን ሰመራይዝ እናድርገው። ዩኒት 3 ሰመራይዝ ስናደርገው you can transform an equation into an equivalent equation that does not have bracket. to do this it is necessary to remember the following rule. እነዚህን ሩሎች መጠቀም ያስፈልጋል። 4 ሩሎች አሉን። a plus በቅንፍ b plus c ማለት a plus b plus c a minus into b plus c ከሆነ -3 ገብታ ታበዛውና a minus b minus c ይሆናል። ማብዛት ሲሆን ደግሞ a into b plus c ሲሆን ab plus ac ይሆናል። መቀነስ ሲሆን ደግሞ a times b minus a times c ab minus ac ይሆናል ማለት ነው። the following rules are used to transform the given equation to an equivalent equation. የመጀመሪያው for all natural number a rational number a b c አለ። if a is equal to b then a plus c is equal to b plus c. አንደኛ a minus c is equal to b minus c. that is the same number may be added to both sides and same number may be subtracted from both sides without affecting the equality. ምን ማለት ነው? a እና b እኩል ከሆኑ a ላይ ሲንም ብደምር a ላይ ሲን ደምሬ b ላይም ሲን ብደምር ለውጥ የለውም። a እና b እኩል ሆነው ግራና ቀኝ c ብቀንስ ለውጥ የለውም የሚለው። for all rational number a b and c where c differ from 0 ሆኖ a እና b እኩል ሆነው ደግሞ ac is equal to bc ከሆነ ኦኬ ይኸው አሁን እዚህ ላይ ደግሞ a እና b እኩል ናቸው ብለናል። n በc ባበዛው እዚህም ቢም በሲ ባበዛው እኩል ነው። ምክንያቱም ሲ በሲ መጣፋት ስለሚችል አሁን both side በሲ ባካፍለው አንድ ነው ማለት ነው። ለውጥ የለው። that is both side may be multiplied by some non-zero numbers and both sides may be divided by the same numbers. ግን non-zero መሆን አለበት ያ ነምበር without affecting the equality. ስለዚህ ኢኳሊቲውን አፌክት አያደርገው ማለት ነው። ሶስተኛ to solve word problems the following steps will help you to develop the skill. ስቴፖቹ ምን ናቸው? የመጀመሪያው ፕሮብሌሙን ሪድ ማድረግ ነው። በስነ ስርዓት ሪድ አድርጎ መገንዘብ። ሁለተኛ read the problem of the second time to get an overview of the situation being described and determine the unknown facts as well as what it is found. ሁለተኛ ምን ማድረግ ነው? ልክ unknown-ችን ምን ማድረግ ሪፕሬዘንት ማድረግ ብለን ስናወራ የነበረው። ሶስተኛ ስቴፕ sketch any figure, diagram or chart. ይህ ምን እንዲያደርግልን ነው? እንዲቀልልን ነው ስራችን። አራተኛ ስቴፕ choose a variable to represent unknown quantities in a problem. and number 5 from an equation containing the variable which translates the condition of the problem. then ምን እናደርጋለን? ፋይናሊ ሶልቭ እናደርግና በመጨረሻ ምን ይሆናል? ቼክ እናደርገዋለን ማለት ነው አንሰራችን። ሌላው ደግሞ the following rules are used to transform a given inequality to an equivalent inequality ይለናል። for all rational numbers a b and c if a less than b then a plus c minus less than b plus c. አሁንም both sides cc ብንደምርም both sides cc ብንቀንስም ለውጥ የለውም ነው የሚለው። ልክ እንደ ቅድሙ ማለት ነው እንደ ኢኳሊቲው። በኢኒኳሊቲም ጊዜ እንደዛው ነው። for all rational number a b and c
if a less than b and c greater than c ከሆነ ac less than bc ነው ወይም a over c less than b over c ነው that is if both sides of an equality are multiplied or divided by the same positive number the direction of the inequality is unchanged የኢኒኳሊቲው ዳይሬክሽን አይቀየርም ነገር ግን if a less than b and c less than 0 ከሆነና ac greater than bc ወይም a over c ያ ማለት ለሲ አካፍለ ነው ማለት ነው greater than b over c that is if both sides are multiplied or divided by the same negative number the direction of the inequality ምን ይሆናል ሪቨርስድ ይሆናል ያ ማለት greater የነበረው less ይሆናል ማለት less የነበረው greater ይሆናል ማለት number 5 the two axes divided by a given plane into four quadrants starting from the positive direction of the x-axis and moving the anti-clockwise direction ስንሄድ ስንት ኳድራንት አለን አራት ኳድራንት አለን ፈርስት ሰከንድ እና ሰርድ ብለን ያ ማለት ፈርስት ኳድራንት x y greater than 0 ፖዚቲቭ ናቸው ሰከንድ ኳድራንት x ኔጌቲቭ ነው y ፖዚቲቭ ነው ሰርድ ኳድራንት ሁሉም ኔጌቲቭ ናቸው ፎርዝ ኳድራንት x ፖዚቲቭ ነው y ኔጌቲቭ ነው ይለናል ሌላ ደግሞ ስሎፕን ካልኩሌት ስናደርግ ለምሳሌ ፖይንቶች አሉን በx1 እና y1 x1 y1 እና በx2 y2 የሚያልፍ ላይን ስሎፕ ስንፈልግ ግን x1 እና x2 የተለያዩ ቁጥሮች ሆነው slope is equal to change in the y value divided by change in the x value ወይም vertical increase over horizontal increase ማድረግ እንችላለን ወይም change in y over change in x ብለን መስራት እንችላለን that is y2 minus y1 over x2 minus x1 is the slope of the given equation ማለት ነው all order pair that satisfy each linear equation of the form y is equal to mx m is an element of rational number and different from 0 lies on a straight line that passes through the origin እንደዚህ አይነት ኢኩዌሽን ተተሰጠን በምን ያልፋል በኦሪጂኑ ያልፋል the equation of the line y is equal to mx m is called the slope of the line and the graph passes through the first and third quadrant ምን ከሆነ m greater than 0 ከሆነ and passes the second and fourth quadrant ምን ከሆነ m negative ከሆነ ይለናል ማለት ነው ስለዚህ የዛሬው ክላስ ይሄንን ይመስላል እስካሁን ድረስ አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ አዲስ ከሆናችሁ ላይክ ሰብስክራይብ በማድረግ ቤተሰብ እንድትሆኑ በድጋሚ ጋብዛለሁ በሌላ ቪዲዮ እስከምንገናኝ ድረስ ሰላም